የቅዳሜ ከሰዓት ፕሮግራማችን ቀጥሎ በቱሪስቶች አይን የተሰኘው ፕሮግራም ላይ ደርሷል። በቱሪስቶች አይን እንግዲህ እንደተለመደው አዲስ አበባ ውስጥ ከአዲስ አበባ ውጪ የተለያዩ ተፈጥሯዊ ቦታዎች ላይ የሄድን ብዙ ብዙ ነገሮችን ስናይ ቆይተናል። ባለፉት ሳምንታት እንግዲህ ሸገርን በማስዋብ ፕሮጀክቶች ላይ አዲስ አበባ ውስጥ ነበር። እዚሁ ዞር ዞር ብለን አሪፍ አሪፍ ቦታዎችን እያሳየን ነበር። ለተመልካችም ደግሞ ክፍት ያልሆኑ ለእኛ በልዩነት የተፈቀዱ ቦታዎችን ለተመልካቾች እያደረስን ነበረ። ዛሬ ግን የት ነው የምንሄደው? ያለፉት ሳምንት ፕሮግራሞቻችን ምናልባት ትንሽ መዝናናት የበዛባቸው ልበል። ባለፈው ሰዎች አንድ ሁለተኛ ሰዎች በጉዞ ላይ ምን አይነት ነገሮችን ያደርጋሉ የሚለውን ማሳየተን ነበር በቱሪስቶች አይን ላይ። አሁን ደግሞ ከከተማ በቅርብ ርቀት ወጣ ብለን ኢትዮጵያ ምን አይነት ባህል እንዳለን በእንግዳ አቀባበሉም፣ ጥሩ የአየር ንብረት እንደዚሁም የተለያዩ ነገሮች እናሳያቸዋለን። ተፈጥሯዊ ቦታ ነው፣ በጣም በእርግጠኝነት ትወዱታላችሁ። እኛ ቦታውን በጣም ነው የወደድነው። እኛ የወደድነው ደግሞ እናንተ ሁሌ ነው የምትወዱት። እኛ ብሄድንበት ቦታ በቴሌቪዥን መስኮታችሁ እየተከተላችሁን ትሄዳላችሁ። ስለዚህ የዛሬው በቱሪስቶች አይን በጣም ልዩ ነው። እስከ መጨረሻው ድረስ ተከታተሉን። ወደ ፕሮግራሙ እናልፋለን። ከእሱ እንደሚጠብቅ ገና ካሁን። ዛሬ በፈረስ ነው። በፈረስ? አዎ። መኪና የለም። እንኳን ደህና መጣችሁ ወንድሜ። ሰላም ነው? እንዴት ነህ? እናመሰግናለን። ምረጡ እንግዲህ። እኔ እሱ ይምረጥልኝ። እሺ፣ ለአንቺ ረጋ ያለችው እሷ ስለሆነች። አየህ፣ እኔ በምርጬ ቸኩዬ ችኩል ነው የመረጥኩት። አሪፍ አሪፍ። አብርሽ አብርክቲ ቀደምኳችሁ። ቆይ ተገርቷል። አይዟችሁ። አንዳንዴ ግን ያው የማይሆን የማይሆን ባህር ያሳያሉ። እንደማንገለበት ተስፋ አደርጋለሁ። ጸበኛ ፈረስ ነው የደረሰኝ። ከአዲስ አበባ 120 ኪሎ ሜትር ነው ያለነው። እንግዲህ በጣም የሚገርም ድንቅ ተፈጥሮ እና የሚገራርም ነገሮች አሳያችኋለሁ። የመጀመሪያ ጊዜ ነው ኢቢኤስን ቅዳሜን ከሰዓት ወደዚህ ይዤ የምመጣው። በነገራችን ላይ ብዙ ጊዜ የኛ ዴስቲኔሽኖች የኛ መዳረሻዎች ሰዎች ያልሄዱባቸውና ያልተለመዱ ቦታዎች ናቸው። ስለዚህ ዛሬውን በጣም ልዩ ነው የሚሆነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሁኑ። ፈረስ ጋልብ ሁለተኛ ቀኔ ነው። የመጀመሪያው ቀኔ የሆነ ሰው ሊኖር ይችላል። ተመችቶኛል። እኔ ነዋ እየጠበቅ ያለው አብርሃም። እኔ መጀመሪያ ቀኔ አይደለም ጋልብ ያውቃለሁ። ከዚህም በፊት ቤት አቅጣጫ ነው የመጣ ነው። በደብረ ብርሃን አቅጣጫ። በደብረ ብርሃን አቅጣጫ አልተሰማችሁም? ሳያ ወይ አዲስ አበባ ላይ ቢፈቀድ
ፈረስ መግዛን መኪና ያስፈልግ ማለት ከዛ ጭንቅንቅ የተሻለ ነገር ነው ደስ ይላል አይ ዞሮ ዞራለ ቻንጣጫውን ትቀይራለች አይዞን አይዞን ያው ሰፈሯ ስለሆነ ጠንካራው ነው አ እየደረስን ነው እንግዲህ አረ ተው ተው የምር አንገቷን ወደምትዞርበት አቅጣጫ ካልሳብሽለት ማለት ነው እንትን ትላለች ቀላል እኮ ነው ፈረስ በጣም ላሽ ነው የምትሄደው በጣም በጣም ቀላል ነው ሂዱ እሺ በሉ አሳልፉን ማለፍ ነው የፈለገችው እንግዲህ ኢትዮጵያ ውስጥ መቼስ ከአጼ ቴዎድሮስ በኋላ ይሄ አሁን ያለው ይሄ ሞደርን ኢትዮጵያ የሚባለው አላል ከዛ በኋላ እንኳን ቢያንስ ስንት ወደ አምስት ጦርነቶች ነው አይደል ኢትዮጵያ ላይ ተጣቃጡት ከውጭ የመጡ እንግሊዝ ጣሊያን ድጋሚ ጣሊያን ሶማሌ ማን ነው ዚያድ ባሬ ኤርትራ ስንት ተጠራው አንድ አምስት አምስት ተጠርታለ አንተ አይደል አዎ እንግዲህ አብዛኛውን ጦርነት በተለይ ድሮዎቹ እንግዲህ ከፈረስ ጋር ነበር ፈረስ ትልቅ አቅም አለው በጣም ማለት ደፋርም ነው አንተ ያንተ ድፍረት ሲጨመርበት ምን ያክል አቅም ሊሆን እንደሚችል አስበው ፍጥነት አለው የኢትዮጵያ ታሪክ በፈረስ ጀርባ ላይ ነው የተጻፈው የሚባል የሆነ ነገር አንብቤ ነበርና ፈረሶች አሁን ላለችው ኢትዮጵያ ውለታ ውለዋል ከዚህ በፊት በጦር ሜዳ ለትልቅ ታሪክ ጥሩ ትምህርት ነው የሰጠኝ አብርሃም እንደዚህ ደግሞ ትራቭል ደግሞ ስታደርጉ በፈረስ ሲሆን አስቦ ከተሞስ በዛ በመኪና የሚጨናነቅ እንደዛ በጣም እኔ እንጃ እኔ አልገልጾም ከተሞን ስለማልወደው ብቻ መሰለኝ ከጦር ሜዳም ውጭ እኮ በቃ ቀን ተቀን ጉዟቸውን የሚያደርጉት ሲገበያዩ የሚሆን ለተለያየ ነገር የሚጠቀሙት በተለይ ደግሞ ራቅ ያለ ቦታ ሲኬድ ፈረስን ነበር እንደሁንም ደግሞ የተመቻቸ መንገድ በሌለበት ሰዓት ደግሞ ስታስበው ፈረሶችን እንደ ጋሪ አሁንም ድረስ አንዳንድ ቦታ አለ እንደዛ እንደ ጋሪ ብዙ ቦታ አለ እንዲሁም እንደ ሰረገላ እየተጠቀሙ ነበር ከነገስታቶችም ከጦር ሜዳም ውጪ ደግሞ ፈረሶች ትልቅ የመጓጓዣ እንትን ነበር የሚፈጥሩት ስታስበው ምክንያቱም አሁን የምንሄድበት መንገድ በመኪና መግባት አንችል ቀደም ይዘን የመጣ ነው መኪና አለ ለምሳሌ ግን በዛ መኪና ንግባ በተለይ ይሄን መንገድ አትችልም የተስተካከለ መንገድ ከሌለ ሰው ሰራሹ መኪና ሊሄድ አይችልም እነዚህ ግን ተፈጥሮ እንስሶችም ስለሆኑ ምንም አይነት የአየር ሁኔታም ይሁን የመንገዱ ሁኔታ አይገድባቸውም በቃ እንደፈለክ አድርገህ ነው የምትሄደው አሁን አንድ ማስገባችሁ ቤት አለ ይሄ ሜዳ ይታያችኋል አ ቀድሚያ እዚህ ንግባና ከዛ በኋላ ከዚህ ሜዳ ጀርባ ያለውን ተአምር እንግዲህ ከሶስት ከአራት ወር ከአምስት ደቂቃ በኋላ ከቤት ከወጣን በኋላ ማለት ነው ደስ ይላል በጣም ይገርም ነው ግቢ ውዲ ይጆርስ እንዳትጥላት ፈርታ ማለት ነው ግቢ ውዲ በውድ የሆነ ነገር እንከበካ ሜዳው ታዲያ ደርሰናል አሁን ቀስ ብላችሁ አወራረድ መቼስ ብሩክታይት ቀደም በደንብ ነግሮሻል ብያ ተስፋ አረጋለሁ ድንጋይ ካለ ወርዳለሁ ይሄው እኔ ሶርዳ ያያችሁኛ ጎበዝ ወረድ እሺ ጎበዝ ትንሽ ይጂ ውዴ ጎበዝ ትጋስቲ ንቆ እሺ እኔ ነው ገመዱን ይሻለሁ ቀስ ብለሽ መወረድ ነው ድንጋይ ጎበዝ ለሰራቸው አታርፍም እሺ ነ ነ እዚህ አንዱ ጋር እንሰራ ቾ ኑ ለቤታችሁ ይሁት ደረሰ እንግዲህ የትኛውም የኢትዮጵያ ክፍል ብትሄዱ በየትኛውም አቅጣጫ ማለት ነው እንግዲህ ማንኛውም ሰው ተራብን ካለ የገበሬው ቤት ብትገቡ የሀገሬው ሰው ቤት ብትገቡ እንደፈለጋችሁ ተራብን ብቻ ሳይሆን ተጠማንም ብትሄዱ ማረፍም ካስፈለጋችሁላ እንደኔ መግባት ስላላችሁ እኔ እዚህ ቤት መጥቼ የማቀው እንግዲህ ደክሞኝ ርቦኝ ነው ማማራብኝ ብዬ የመጣሁት ማለት ነው እስቲ ያንን ነገር ነው ላሳያችሁ የምፈልገው ስሜቴን አይደል ማስተጋባባችሁ ንግቡ ማምዬ ደህና ዋሉ ሰላም ነው እናት እንዴት ነው እንዴት ዋሉ ማማ አለኝ ደህና ነው እስቲ በክብር ላስቀምጣችሁ ዛሬ ቁጭ በሉ እዛ እሺ አብርሃም እዚህ የነገርከን ነገር በብዙ ቦታዎች ላይ ተለመዱ ስለሆነ ደስ የሚል ስሜት ይሰማል አሁን
እዚህ ጋር ሳሩ ተጉዝጉዙ የቤቱ ዲዛይንን አጠቃላይ ደግሞ ስላኗኗር ሂደታቸው ብዙዎቻችን አቀለን ግን ደግነታቸው ሁሌ ማብራቹ ይኖራል ዛሬ መጣ አይደለም አሁን እነሱ አርሰው ነው ወደ ማል ከተማ ምግብ የሚመጣው እነሱ ያርሱት እኛም ምን በለው እኛም ምን በለው ማለት ነውና ዛሬ ግዲ ከምንጩ ከመነሻው ልንበላ የሚመጣ ነው ማለት ነው ስንመጣም ደግሞ ደስ ይላል እንደ ቤት ነው አቀባበላቸው እንግዳም ሆንም አልሆንም ምግብ ተዘጋጅቷል እንግዲህ አሁን የምንገኘው በሰሜን ሸዋ ዞን ባንጎለላ ወረዳ ነው ያለነው። ያ ማለት ቡልጋ ይባላል ይሄ ሀገር። አዎ። ምንጃር ውስጥ ነው ያለነው ማለት ነው። ስለዚህ ምን በለው እንጀራ ራሱ ይለያል። ይሄ ይለያል የሚለውን ቃል ደግሞ ሌላ ነገር ላይ አስረዳቸዋለሁ። እሱ ለመቀበስ ቸኩያለሁ። አዎ ኑ እጃችሁን ግን መታጠብ ይኖርብናል። ማማ ቤት ውስጥ ኮፍያ ይደረግ። ቀርበል። እማ ላስተናግድ አይደል? አስተናግድ። እሺ ና። ዲዛይን እንጀራ አይታችሁ ታቃላችሁ? ጣሙ ራስ ይለያል ሳይያ። እንዴ ፍጹም ነው እንጂ የሚለየው። በጣም ይለያል። ላውቅሽ ወል በቃ። አስቸገር ነው ማዘር። ምንም ችግር የለ ለምን እንደዚህ? እሺ ና። ያቆ ታታ የለም። እንጀራችሁ ባዶን ራስ ይበላል። ወጥም አይኖርም። ንብላማ። ኑ እንጂ። እሺ ና። በእውነት እውነታው እዚህ ነው ያለው። ቆንጆ ነው። በጣም ፍቅርም እዚህ ነው ያለው። ምግብም እዚህ ነው ያለው። መቼስ እኔ ትራቨለር ነኝ እንደምታውቁኝ። ብዙ እንዳትሉ። አሁን ሃይኪንግ አለን። ትንሽ አቀማችሁ። ኧረ እባክሽ ሶስት እንጀራ አይቻልም። ሶስት እንጀራ በነገራችን ላይ ማለት ነው እንደዚህ የገጠሪቱ የኢትዮጵያ ክፍሎች ላይ አሁን አዲስ አበባ ብዙ ጊዜ እንጀራ በቁርጥ ምናምን ነው የሚቀርበው። አዎ ተቁርጦ ነው። በታሪክ እዚህ ተቁርጦ አይቀርብም እንደዚህ ነው የሚቀርበው። አንድ ሰው ከመጣ አንድ እንጀራ ነው የሚቀርበው። ጭራሽ ነውር ነው። ይገርማል። እንግዲህ ልዩነት ነው። እንጀራው እኔ በጣም ለቤት አንድ እንጀራ ይሰጡኛል ለቤት። እሺ ምን ቆርጧል? እሺ እናቴ እኛ ስለሆነና አይደለም። በነገራችን ላይ ተመልካቾቻችን እናንተም በምትሄዱባቸው ቦታዎች ላይ በተለያዩ የኢትዮጵያ ክፍሎች ላይ ብትሄዱ ሰዎችን እንደዚህ የሚበላ ብትጠይቋቸው የሚጠጣ ብትጠይቋቸው በቤት ውስጥ የተጠመቀ ምርጥ ጠላ፣ እንደዚሁ ቤት ውስጥ የተሰራ አረቄ፣ እንደዚህ ደግሞ የሚገርም ጤፍና የሚገራርም እንጀራ፣ እንደዚሁ የተሰሩ ምግቦች ማግኘት ትችላላችሁ። ይሄ በጎነታችን ከድሮ የነበረ ነው እና አይለየንም። እነሱ ጋር ሁሌም አለ። ሁላችንም ጋር ሊሰርጽ የሚገባ ትልቅ ባህል ነው ብዬ ነው ማስበው። በየትኛውም የኢትዮጵያ ክፍል ብትሄዱ ነው እኔ ከዚህ በፊት ኢቢኤስ ከመምጣቴ በፊት ብዙ ቦታ ትራቭል አድርጌያለሁ፣ ግን ያን ያህል ገንዘብ ኖሮኝ ወይም በጀት ተበጅቶልኝ አይደለም። ትራቭል ባረኩ ሰዓት እንደማይርበኝ እርግጠኛ ነኝ። እንደው እንኳን ለሆቴል ማደሪያ ባጣ እንኳን ምንም ምን ያልፈራ ለምነውላ የሚያሳድረኝ ማህበረሰብ ስላለ ነው ትራቭል ማደርገውና፣ ሙሉ የኢትዮጵያ ክፍል በየትኛውም አቅጣጫ ብትሄዱ ህዝቡ ፍቅር ብቻ ነው ያስተማረኝም እማቀው ያንን ነውና፣ የትም ትራቭል አድርጉ በፍቅር ነው የሚቀበላችሁ። ለአሁን በላበላ እናርግና ሰዓታችን እየደረሰ ነው። እንግዲህ ሃይኪንግ ማለ ይላችሁ ነግራችሁ ብዙ አታብዙ። አረይ ኦሪጅናል ስለሆነ ማለት ይዘን እንሄዳለን። አዎ ታምናኒ በፌስታላው ነው እንዴ? ቴካዌ እኮ በኋላ ነው። አሁን ግን ሃይኪንግ አለብኝ። ትንሽ ኃይል ስጣችሁ ከዛ በቴካዌ ይሄዳል። እሺ ግዜ ይስጥልን። እሺ እሺ እናመሰግናለን። ኑ እንግዲህ ላሳያችሁ ነው። ኑ ወደዚህ
ይሄው በቃሌ መሰረት ይሄን ነገር ተበቃችሁ አልተበቃችሁ ምን ትንሽ ተጋበሉ አይታየም ማለት ነው አብርሃም አልታየም ማለት ነው አብርሃም አልታየም ማለት ነው አልታየም ማለት ነው እንዴት እንደሚያምር አንተ በጣም ነው የሚያምረው ሳያ አብርሃም አራንዶ ተፈጥሮ ይሁን እንግዲህ እንደዚህ አይነት ተፈጥሮ ሚገርም በ120 ኪሎ ሜትር ውስጥ ነው ያለነው ሰሜን ሸዋ ውስጥ ነው ያለነው እንግዲህ እንግዲህ ይሄን የመሰለ ቦታ አሁን እንደምትተው ነው ያለነው ባንጎለ ለወረዳ 120 ኪሎ ሜትር ነው ከአዲስ አበባ ይራቅ ነው ከዚህ በኋላ ፈረስ ቁልቁለቱ ምናም ስለሚያስቸግረን ፈረስ እዚህ እናስራለን ሃይኪንጉን አሁን ነው እንጀምረው ማለት ነው ደስ ይላል ስለዚህ በግር ነው ከዚህ በኋላ ይሄን ያሳየዋችሁ ሃይኪንግ መቼስ ቀላል ነው በጣም ደስ ይላል ነው የዚህን ደሞ የሚገርመውን ውበት ደሞ ወደፊት ጠጋስን ላሳያቸዋል በጣም የሚገራርም ታሪክም ተፈጥሮም ያለበት ቦታ ነው ስለዚህ እዛሽ ጋር ጠጋ ብለን አስረን ወደዛ ነው ወረድክ እንዴ አ እሺ ሳ ቺ ቺ ቺ ቺ ቁሚ ሉራ እዛ ግንዱ ላይ ነሳ ቁሚ አአ እዚህ ጋር ልሰራት እንዴ በቃ ጉትቻ ተሰጥሪባት እንግዲህ ሃይ ካረግን ምንም ትንሽ ቆይተናል በጣም መሰለኝ ከፈረስም ነው ወረድነው እግራችን ትንሽ መሳሳብ ምናምን ይጠይቃል እዚች ጋር እንስራት አይደል አዎ ይሄው አሪፍ ወኔ መሰብሰብ ነው ወኔ ነው አመፈል ሙሉ ዝግጁ ነው ችግር የለም ብሩክ ዝግጁ ነው ነው እንግዲህ እዚህ ጋር ነው ሞራል የሚያመጣ መንገድ ነው ያመጣን ጤፉም እዚው ነው ቀድም የበላኑ አዎ ያው እዚ እንደምታዩት እኔ በነገራችሁ ላይ ንፋስ እንደዚህ ይዞት ሲሄድ ጤፍ ማንኛውም ሰብል እንደዚህ ንፋስ ይዞት ሲሄድ እየተባረከ ነው የሚመስለኝ ሁለት ወንዝ አለ እዚህ ማሳያችሁ ይሄኛው የአረግ ወንዝ ይባላል በዛ በኩል ደግሞ ሌላ ወንዝ አለ እሱን አሳያችኋለሁ አየሩ ሌላ የሚገርም ነው ሳይያ እዚህ ጋር አንቺ ይዞሽ እንዳይበር እንጂ ወደም ብኑ አሁን በቅርበት እናየዋለን ቀስ ብለ ቀስ በሽ ቀስ ብሩክት ጎበዝ ይሄው ሴፍቲ አለው አ ኒውድ እዚህ ጋር አየ አየር ላይ ሁላ ንፋስ ነው የሚቆርጠው በጣም ውሃው ራሱ እየደረሰ አይደል ታያችኋል ከላይ ወደታች አ አይደርስ አየር ላይ የተነነ የሚሄደው ብዛት አለው ድንጋዮቹ አቀማመጣቸው ከፍታው ዝንጀሮች ነበሩ እንዳጋጣሚ አሁን ወይ ወደ ቤታቸው ገብተዋል ወይ ሰዓታቸው አይደለም ይመስለኛል ለዛ ነው እንጂ ጭላዳ ዝንጀሮች እዚህ አካባቢ በብዛት አሉ ለነገሩ አሁን ያልመጡት እህል ስላለ ያው በእህል ምክንያት ነው እህሉን ገበሬዎቹ ስለሚያባርሯቸው ነው እንጂ በጣም በብዛት ይገኛል እዚህ ቦታ ላይ እንደምትወት 120 ሜትር ይምዘገዘጋል ይሄ ውሃ
አንሶ ነው ክረምት ላይ መሳል ነው በርግጠኝነት መሳል ነው የሚሆነው አይደል በጣም ግዙፍ ነው የሚሆነውና ወደ 120 ሜትር ነው የሚምዘገዘገው አረግ ይባላል አረግ ይባላል ልክ እንደነዚህ ድንጋይ እንደተያዙት እኛም አንድ መሆናችን ነው የሚበጀን የሚያምርብንም ያ ነው አሁን ዛጋ የሚኖርትን ሰዎች ተመኘውኝ በቃ እይታቸውን አስበው ቦታው አየሩ ተፈጥሮ ሁሉ ነገሩ በጣም ያምራልና ብቻለሁ እኛ ቦታዎች ቢኖሩ እዝናኛ ቦታዎች እንደዚህ አይነት ቦታዎች ላይ ብንኖር በቃ ከተፈጥሮ ጋር በጣም ያስደስታል ከነዛ ውጪ ደግሞ ምናልባት አሁን እኛ ከምናወራው ነገር ውጪ እዚህ አካባቢ ያሉ አርሶ አደሮች በጣም ምስጋና ይገባቸዋል ስለውነት ማለት ነው የመጣንባቸው ሜዳዎች እንዳለ የተዘራባቸው ናቸው አንድ ዘነብ ቦታ ላይ ተክለ ማብቀል ማለት ምን አይነት ጥበብ ሊጠይቅ እንደምችላስ በእጃቸው ነው የሚቆፍሩ በርግጠኝነት ይሄንን በበሬ ለራሰው በተላያንም ዳገት ነው ወደታችም ለቁልቁለቱ ምን ትላቸዋለህ እና በእጃቸው ኮትኩተው ነው እንግዲህ ቀድም የበላነው እንጀራ እኮ ከዚህ የመጣ ነው ሌላ ከየትም አይመጣም ቦ እመኑኛ ምንድን ያልኳችሁ እመኑኝ እመኑኝ እንግዲህ ይሄን ቦታ ላሳያችሁ ነው ሳሮርጣችሁ የነበረው በሰዓቱ አካላየናት እንደዚያው ነው ጉም ይሸፍናል እይታው የሚገርም ነው እኔ ግን ጃኬት ይላድርክ ረደሽ በጣም ነው የሚያምረው በጣም ነው በጣም እጅግ በጣም ነው የሚያምረው እጅግ በጣም ነው የሚያምረው ዘርስኩን የሚታየው ተመሳሳይ የመሬት አቀማመጥ በጣም የሚያምር ይሄ ማለት እስከ አዋሽ ድረስ ነው አዋሽ ወደዛ አዋሽ 40 ወደዛ ድረስ ነው የሚታየው ይሄ ቦታ እንግዲህ የአይን ገደብ ነው የሚገደበን እንጂ ለዚህ ሰዓት ነው ሳሯሯጣችሁ የነበረው በነገራችሁ ላይ ይሄ ቦታ በጣም ብዙ ታሪክ አለው ካርበኞቻችን ጋር እንኳን እና ያይዞር ከተባለ ራስ አበባ አረጋይንም ማያቅሰው የለም እሳቸው እዚህ ገደሉስ ነበር ጣሊያን ለአምስት አመት ሙሉ ሲጋደሉ የነበሩት እና እዚህ ያሉ አባቶች እንደነገሩኝ ልጃቸውን ጭምር እዚህ ቦታ ነው የወለዱት እዚህ ገደሉስ ሆነውና በጣም ብዙ ታሪክ ነው ያለው ከታሪኩ በዘለለ ደግሞ የሚገርም ውብ ተፈጥሮ ነው ያለው ስለውነት ማለት ነው ከመጣንበት ከመጀመሪያው ከተነሳንበት ቦታ ጀምሮ ከአስፋልቱ ዳር ጀምሮ የምታየው ነገር እንዳለ ውስጥን የሚማርክ ነው አሁን እዚህ ቦታ ላይ ቆመ ስታይ እስከ አዋሽ ድረስ ነው እንግዲህ ማየት የምትችለው አይናችን እስከ ቻሉ ድረስ ነው እኛ ያያየን ያለ ነው ግን ከቅርብ ጀምሮ ከዚህ ካጠገብ ካለው ጀምሮ እስከ መጨረሻው ድረስ ያለው በጣም የሚገርም የመሬት አቀማመጥ ሰዎች ደግሞ ምን ያክል እየሰሩበት እንደሆነ የሚያሳይ ነው እና ሁሉም ሰዎች ምስጋና ይገባቸዋል በዚያ አጋጣሚ ግን እዚህ አካባቢ ያለው አየር በጣም ይለያል ስለውነት ማለት ነው በጣም የሚለያየር ነው ነውን በጣም እንደዚህ ስታዩ ማይኩም ለንፋስ ልትሰማት ይችላል ግን የመብረድ ስሜት የለውም ፀሐይ አለ በጣም ቀን ስንመጣ ተዝጋለ ፀሐይ ነበር በጣም ግን ንፋሱ ያበርደዋል ፀሐዩንና በጣም የሚገርም ተፈጥሮ ነው ያየሁት እኔ በጣም ደስተኛ ነኝ በጣም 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 ማለት ነው በቅዳሜ ከሰዓት በቱሪስቶች ቻይን ፕሮግራም ላይ እንግዲህ ብዙ ጊዜ ያልታዩ ቦታዎችን ነው እናሳያችሁ ይሄን ቦታ በርግጠኝነት ዛሬ ከኛ ጋር በቴሌቪዥን መስኮት ያያያችሁት ነው የምትሆኑት እዚህ አካባቢ ተወለዳችሁ ሰዎች ካልሆናችሁ በስተቀር ማለት ነው ከኛ ጋር ስትሆኑ በጣም ብዙ ቦታ እናሳያችኋለን ብሩክት የምትዩን ጨምሪና ከዛ ሰያ በእውነት ሰያ ምን እንደምል አላቀም ለዚህ ቦታ የሆነ በሰዓል የተቀመጠ ነው የሚመስለው ተፈጥሮ በጣም ነው የሚያምረው በጣም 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 ማለት ነው ከሚባለው በላይና የመጣነው መንገድም ቀላል አይደለም በየመንገዳችን ደግሞ ያለፍናቸው ለምግብነት ምን ተቀማናቸው ነገሮች ከዚህ ቦታ ነው የሚሄዱልና በእውነቱ እዚህ ቦታ ያሉ ገበሬዎቻችንን በጣም ማመስገን አለብን እንደዚህ አይነት ቦታዎች ላይ ደግሞ በጣም ቱሪዝሞች መስፋፋት አለባቸው ከተሞች ላይ ብቻ አይደለም አዳዲስ ነገሮች መከፈት ያለባቸው እነዚህ በተፈጥሮ ያደጉ የለሙ የሚያምሩ ቦታዎች ናቸው ብዙ ነገር እንኳን አይፈልጉም እንደዚህ አይነት ቦታዎች ላይ ደግሞ በደንብ ኢንቨስት ያደረግን ብናሱባቸው እንደዚህ አይነት ቦታ ሰው መጥቶ መዝናናት ቢችል
በእውነት በቃ ከዚህ በላይ ሌላ ምንም ምኞት የለኝም። በጣም ነው የሚያምረውና የዛሬው ቅዳሜ ከሰዓት እንግዲህ ተመልካቾች ይፍረዱት። እኔ ቦታው መግለጽ አልቻልኩኝም ሳይያ። ዛሬ እንግዲህ ህዝቡ ይኸው ብዬ ነው ያመጣሁት። ምንም መሰረተ ልማት አልተሰራበትም። ምንም የተደረገ ነገር የለውም። እንግዲህ አዋሽ ድረስ ነው የሚታየው። ሌላውን ነገር ለእናንተ ልተወው። በጣም ብዙ ታሪክ አለ። እዚህ ብትመጡ ቤተክርስቲያናቶች አሉ። በጣም በጣም ረጅም ጊዜ ያስቆጠሩ ቤተክርስቲያናቶች አሉ። ከአዲስ አበባ 120 ኪሎ ሜትር ከመጣችሁ ሰሜን ማውንቴን ተራራ ላይ የምታዩትን አይነት እይታ እዚህ ቦታ ላይ ማግኘት ትችላላችሁና ኢትዮጵያ በጣም ሰፊ ነች። በጣም ብዙ ነገር አላት። እኔም እንደዚህ ሆኖ ራሱ ለማየት በቃ ሮጫለሁኝና በጣም ደስ ብሎኛል። እንግዲህ ቅዳሜ ከሰዓት ደግሞ ሌላ አሜዚንግ ነገሮችን ያሳየ ይቀጥላል። እየመሸነው አሁን ወደ ቤት የመመለሻ ሰዓታችን ነው።